ቮይስ ኦፍ አሜሪካ። በቅርቡ ወደ ሀገር ውስጥ የገባው የኦነግ የኦሮሞ ነጻነት ግንባር ሰራዊት ትጥቁን መፍታት እንዳለበት የኢትዮጵያ መንግስት አሳስቧል። ኦነግ በበኩሉ በዚህ መግለጫ እንደማይስማማ አስታውቋል። ማምሻውን መግለጫ የሰጡት ጠቅላይ ሚኒስትር አብይ በበኩላቸው ኦነግ ትጥቅ አልፈታም ይላል ብዬ አላምንም፣ እናነጋግራቸዋለን ብለዋል። ሲሆን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴታ አቶ ካሳሁን ጎፌ በዛሬው ዕለት ለጋዜጠኞች በሰጡት መግለጫ በመንግስት የተደረገውን የሰላም ጥሪ ተቀብለው ወደ ሀገር ውስጥ የገቡ በርካታ የተፎካካሪ ፓርቲዎች መኖራቸውን ጠቅሰው ከነዚህ መካከል አንዱ የኦሮሞ ነጻነት ግንባር ኦነግ መሆኑንም ተናግረዋል። ነገር ግን ከቅርብ ጊዜ ወዲህ በተለይ በኦነግ ሊቀመንበር የተሰጠው ከመንግስት ጋር ትጥቅ መፍታት ያልተስማማንም የሚለው አማራጭ በመሰረታዊነት ትክክል ያልሆነና መንግስት በትጥቅ ትግል አማራጭ ኢትዮጵያ ውስጥ ለመንቀሳቀስ የሚፈልገው ኃይል ጋራ ወደ ሀገር አስገብቶ ሁለት መንግስት ኢትዮጵያ ውስጥ እንዲኖር የማይፈቅድ መሆኑና ቀይ መስመር የሚበጅለት ጉዳይ መሆኑ በግልጽ መታወቅ መቻል አለበት። 1300 አካባቢ የሚጠጋ ጦራቸውን ትጥቅ አስፈትተው በኤርትራ መንግስት አስረክቦ በዛላንበሳ ግንባር በጣም ጠንካራ የሚባለው ምሽግ ከፍተንላቸው እጃችንን ዘርግተን አቅፈናቸው ያስገባንበት ዋናው ምክንያት ለሰላም፣ ለዲሞክራሲ፣ ለህግ የበላይነት፣ ለአብሮነት፣ ለወንድማማችነትና ለሰለጠነ ፖለቲካ የከፈትነው በር መዘጋት ስለሌለበት ሁሉ የፖለቲካ ድርጅቶች ከሀገር ውጭ ሲገቡ አሸናፊ ናቸው ያልንበት ዋናው እሳቤ የመረጡት አማራጭ አሸናፊ አማራጭ ስለሆነ ብቻ ነው እንጂ ማንም ተዋግቶ አሸንፎ የገባበት ሁኔታ የለም። የመረጡት ሀሳብ ግን አሸናፊ ሀሳብ ነው። ከረጀ ካፈጀ ኋላ ቀር በትጥቅ ትግል መንግስት ገልብጦ ስልጣን መያዝ ዓለም ላይም ጭምር እየቀረ ያለ ፋሽን፣ ጊዜው ያለፈበት ፋሽን ንቀው ትተው በትክክለኛ መንገድ አለን የሚሉትን ሀሳብ አቅርቦ ተወዳድረው ስልጣን ለመያዝ መርጠው መንግስትን አምነው ወደ ሀገር ስለገቡ መንግስት ትልቅ አክብሮት አለው። በዛ ደረጃ የገቡ ስለሆነ እንደ አሸናፊ ሁላችንም መንግስት አሸናፊ ነው፣ እነሱም አሸናፊ ናቸው፣ የአሸናፊዎች ስብስብ አሸናፊ ሀገር ይፈጥራል ብለን የገባንበት ሁኔታ እንጂ ማንም በጦር አሸንፎ የመጣበት ሁኔታ የለም። አቶ ካሳሁን አያይዘው ከኦነግ ጋር በነበረው ውይይት የትጥቅ መፍታት ጉዳይ እንዳልተነሳ ገልጸዋል። ምክንያቱም መንግስት ያቀረበው ጥሪ ከመጀመሪያውም ጀምሮ ሰላማዊ የፖለቲካ ውድድር ፉክክር ሜዳ ላይ እንዲገቡ የቀረበ ጥሪ እንጂ ትጥቅ ይዞ ሰላማዊ ትግል የሚባል ነገር ሊኖር አይችልም። በአንድ ሉዓላዊት ሀገር ውስጥ ትጥቅ ይዞ ሀገር መምራት የሚችለው መንግስትና መንግስት ብቻ ነው። ኢህአዴግም ጭምር ትጥቅ የለውም። ኢህአዴግ መንግስት ለመሰረተ የሚመራው መንግስት ስላለው እንጂ ትጥቅ ይዞ የሚንቀሳቀስ የፖለቲካ ድርጅት ለሀሳብ ልዩነት፣ ለሀሳብ ፉክክር ቦታ ያልሰጠ በመሆኑም ጭምር ነው። አንደኛ ወደ መረዳት የሚያስፈልገው ከመንግስት ጋር እዚህ ስምምነት ላይ ያልተደረስ ነው የሚለው ነገር። ያ ባይሆን ኖሮ በቦሌ ዓለም አቀፍ አይሮፕላን ማረፊያ ሲገቡ እነሱም ትጥቅ ይዞ አልገቡም። ሁለተኛ ጦራቸው በዛላንበሳ በኩል ሲገባ ትጥቅ ይዞ አልገባም። ስለዚህ የጦር ጉዳይ መፍታት አልፈታም እፈታለሁ የሚል ጉዳይ ይሄ ዳይሬክትሊ ከህግ የበላይነት ጉዳይ ጋር የሚያያዝ እንጂ ለድርድር የሚቀርብ የፖለቲካ ተፎካካሪ ፓርቲዎችም የሚደራደሩበትም ጉዳይ ያልሆነ ቀይ መስመር መሆኑ መታወቅ መቻል አለበት የሚል መንግስት አቋም አለ እዚህ ጉዳይ ላይ ማለት ነው። አቶ ካሳሁን በዚህ መግለጫ አያይዘው መንግስትም ሆነ የመከላከያ ሰራዊት እንዲህ ያለ ነገር እንደማይታገስ፣ በአንድ ሀገር ውስጥ ሁለት ጦር እንደማይኖር ገልጸዋል። ማምሻውን መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኦነግ ትጥቅ አልፈታም ይላል ብዬ አላስብም፣ እናነጋግራቸዋለን ብለዋል። ኦነግ ትጥቅ አልፈታም ይላል ብዬ አላስብም። ምናልባት አፎ ለምታ እንዳይሆን መልሶ ቼክ ማድረግ ያስፈልጋል። ትጥቅ ለማንኛውም የተፎካካሪ ፓርቲ አያስፈልገውም። የሚያስፈልገው ትጥቅ የሀሳብ የተደራጀ ስትራቴጂ፣ የተደራጀ ፖሊሲ፣ የተደራጀ ሀሳብ፣ አሁን ስራ ላይ ያለውን መሞገት የሚያስችል ሪዝነብል ሳይንሳዊ የሆነ መሞገቻ አቅም ነው የሚያስፈልገው እንጂ ክላሽ አያስፈልግም። ማን ለመምታት እኛ እኮ ጥሪ ያደረግነው ፋሽኑ አለፈበት አንገዳደል ብለን ነው። ስለዚህ ማንም ወደ ኢትዮጵያ የገባ ኃይል ትጥቅ አልፈታም የለም። በሚዲያ እንዳያችሁት ሁሉም ሲገባ እኮ ባንዲራ እያውለበለበ ነው የገባ አይደል? ትጥቅ ይዞ የገባ የትም ተቃዋሚ ተፎካካሪ የሚባል ፓርቲ አልነበረም፣ አሁንም የለም። ኢትዮጵያ ውስጥ ግን ህገወጥ ትጥቅ በጣም ብዙ ነው እንደምታውቁት። በየከተማው በየገጠሩ በህገወጥ መንገድ የሚገቡ መሳሪያዎች አሉ። ይሄን ከውጭ የመጣው ወይም ያለ ሰው ይዞት ሊሆን ይችላል። ይሄን በምናወጣው ህግ ትጥቅ መፍታት ያስፈልጋል። ለዚህ ጉዳይ የኦነግ ሊቀመንበር አቶ ዳውድ ኢብሳ ምን ይላሉ? ጽዮን አናግራቸዋለች። አቶ ዳውድ ኢብሳ በጣም አመሰግናለሁ ለቃለ ምልልስ ፈቃደኛ ስለሆኑ። ዛሬ ወደ ደወልኩበት ወደ ቀጥታው ጉዳይ ልግባ። የኦሮሞ ነጻነት ግንባር ወይም የኦነግ ሰራዊት ትጥቅ መፍታት አለመፍታት ጉዳይ በጣም አወዛጋቢ ሆኗል። በእርሶ በኩል ጠይቆት ኦነግ የታጠቀ ኃይል ያለው የት አካባቢ ነው? ነጻነት ግንባር ሰራዊት ያለው
በደቡብ በምዕራብ አሁን አሉ። ከኤርትራ ደግሞ የታጠቁ አልነበሩም፣ ስልጠና ሲወስዱ የነበሩ አልነበሩም። እሱ ገብተዋል እዚህ ለመንግስት ሰጥተን ይሄ ነው ያሉ። አሁን በጠቀሷቸው ቦታዎች ያሉት የኦነግ ሰራዊቶች ምን ያህል ነው ቁጥራቸው? ቁጥራቸው እንግዲህ በዚህ ላይ ነገራል ስትጠይቂ፣ እነዚህ ከመንግስት ጋር እንጨርሰዋለን። እነዚህ የታጠቁት ሰራዊቶች ትጥቃቸውን መፍታት የለባቸውም ያምናሉት? እኛ ከመንግስት ጋር የተነጋገርነው ነገር አለ። ይህም አንድ ጦርነት መጨረስ፣ ጦርነቱ እንዲያልቅ ይህም ተስማምተናል። ከዛ በኋላ ደግሞ የሰራዊት ጉዳይ ነው። የሰራዊት ጉዳይ ሲነሳ የእኛ ብቻ አይደለም፣ የኢፒአርዴፍ ሰራዊት የመንግስት ሰራዊት ሆኖ ሲነገር የተከረመ የፓ ሰራዊት ነው። ሁሉ ሰው ያውቀዋል። ይሄንን ኮንሰርናችን አንስተናል። ለጠቅላይ ሚኒስትሩም ከእኛ ጋር ስምምነት ላደረጉ እነሱም የእኛን ሰራዊት አንስተዋል። እኛ በበኩላችን ዶክተር አብይ ያደረጉት ሰራዊታችን አንበትንም ነው። እኛም እንዲበተን አይደለም የጠየቅነው። የዚህ ሰራዊት ውስጥ በስፋት አዛዦች እንዳሉ ሁሉ እጃቸው በደም እየተበከለ አለ። እነዚህ ስክሪንድ መሆናቸው ቬትድ መሆናቸው ተገምግሞ ንጹህ መሆኑና ይሄ ሰራዊት የኢትዮጵያ ሕዝብ ሰራዊት መሆኑ የእኛ ጥያቄና የእኛ ስጋት መሆኑ ይህንን እንዲያደርግ መንግስት በእኛ በኩል ደግሞ ከእነሱ ጋር የተስማማ ነው። በመንግስት የደህንነት ኃይሎች ማለት የሰራዊቱ የመከላከያ ሰራዊቱ እንደዚሁም በኦሮሚያ ፖሊስ እንዴት አድርጎ ኢንቴግሬትድ እንዴት እንደሚሆኑ በዚህ ላይ ተስማምተን አሁን እዚህ ስንደርስ ዶክተር ለማ ጋር ይህን አንስተን ይህ እንዴት እንደሚፈጸም ደህንነት ኦፊሻሎች ወይም ደግሞ ባለስልጣኖች ከጀኔራል አደም ጨምሮ ይህንን ተነጋግረን እኛም ስራችን ጋር ሄደን ስምምነታችን ለነሱ ገልጸን ከዛ በኋላ ደግሞ ወደዚህኛው ፕሮሰስ እንዴት ለምንሄድ አንስተንላቸው ይህንን በነሱ እየጠበቅን እያለን በሚዲያ የነዚህ ኢፒአርዴፍ ፓርቲ ኦፊሻል በሚዲያ ትጥቅ መፍታት አለመፍታት የኦነግ ብቻ እንደሆነ ይህንን አነሱ። ነገሩ እኛ በበኩላችን የተስማማ ነው። አንዱ የሚፈታ አንዱ የሚያስፈታ ሳይሆን ሁሉም የኛ እንደሆነና ይህንን ትግሬት አድርገን እንዴት እንደሚሄድ ይህንን ሴንስቲቭ ኢሹ በዚህ አይነት መልኩ አትግለጹ ማለት ነው የኛ በኩል ያለ። አቶ ዳውድ እንግዲህ ዛሬ የመንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴታው አቶ ካሳሁን ኦነግ ትጥቁን መፍታት እንዳለበት ገልጸዋል። ጠንከር ያለ ማሳሰቢያ ሰጥተዋል። ምንድን ነው ያሉት አስተያየት በዚህ ላይ? እዚህ ማለት አይደለም ሰላምም አመጣም ከስምምነታችን ውጪ ነው ይሄኛው። ይሄ እንግዲህ የጦርነት አዋጅ ከሆነ እነሱ ያድርጉት፣ እኛ የለንበትም። እኛ በሰላም እንዴት አድርገን አብረን እንደምንሰራ ነው የመጣ ነው። ይህንን ሰብሮ የሚያደርግ ከሆነ ይሄ ኮሚኒኬሽኑ ባለስልጣን ነው የሚያውቀው። ይሄ ያወጀውን አዋጅ እኔ አይደለሁም፣ እኔ አላውቀውም። በዛ ላይ በቻነል አለን እኛ የመንግስት ቻነል፣ በዛ በኩል እንዴት እንደሚያልቅ የተስማማ ነው። ይህንም እንቀጥላለን። ከዛ አልፎ ተርፎ ጦርነት ከከፈቱ ይነሱ። አቶ ዳውድ ኢብሳ እንግዲህ መጀመሪያም ላይ የኦነግ ሰራዊት ወደ ኦነግ አመራሮቹንም ሰራዊቱም ወደ ኢትዮጵያ ሲገባ የኢትዮጵያ መንግስት በሰጠው መግለጫም እናንተም እንደገለጻችሁት በኢትዮጵያ ውስጥ በሰላማዊ መንገድ ለመታገል እንደሆነ ነው። አሁንም እሱን ነው እያረጋገጡልኝ ያለው። በሰላማዊ መንገድ ለመታገል ትጥቅ ያስፈልጋል ወይ አገር ውስጥ? ትጥቅ ያስፈልጋል አላልንም። ትጥቅ ማለት መንግስት የሚታጠቀ ነው። ትጥቅ ደሱ መንግስት አይደለም፣ የኢፒአርዴፍ ፓርቲ ነው። እነሱ እንደሚሉት የመንግስት አይደለም። ይሄ የመንግስት ቢሆን አክሌር እንዲያረጋግጡልን ነው፣ ትራንስፓረንት በሆነ መንገድ። ይህን ደግሞ ይፈልል ስጋታችን እንገልጻለን። የእኛም ትጥቅ አያስፈልግም። ይሄ ትጥቅ በሙሉ ከፖለቲካ ጫና ወጥቶ ከዚህ በፊት ካምፕ አስገብተ እነሱ ካምፕ አላስገባ ብሎ ችግር ተፈጠረ። ይሄን እንዲደገም አንፈልግም። ትጥቅ አያስፈልግም። ትጥቅ መነሳት አለበት ከፖለቲካ ውድድር ውጭ። በዚህ እናምናለን። እስቲ ግልጽ እንዲሆን እንደገና አንድ ጥያቄ ላንሳ። እዚህ ጋር እርስዎ የሚሉት የኢትዮጵያ የመከላከያ ሰራዊት፣ የፌዴራል ሰራዊት፣ እንግዲህ የተለያዩ አደረጃጀቶች አሉ ኢትዮጵያ ውስጥ በኢትዮጵያ መንግስት ስር ያሉ ሰራዊት፣ እነሱን ነው ትጥቅ ፍቱ እኛ የምንፈታ ከሆነ እያሉ ያለው? አይደለም፣ ትጥቅ ፍቱ አላልንም። በእነዚህ ውስጥ የፓርቲ አባል የሆኑ አሉ፣ እኛ የምናውቃቸው፣ የኢትዮጵያ ህዝብ የሚያውቃቸው እነዚህ ከዛ ውስጥ ስክሪን ሊሆኑ እንደገና ደግሞ ወንጀል የሰሩ በህዝብ ላሉ እነዚህ ስክሪን ሊሆኑ ግምገማ ተደርጎ ሪቪው ሊሆኑ አድርጉ ሪኦሪንት ሪትሬኒንግ ስጧቸው። የኢትዮጵያ መንግስት
ሰራዊት ነው የሚል ይሄ ነው ይላል። ይሄ እንግዲህ ትስጥቱ አይደለም። ይሄ እንግዲህ የፖለቲካ ጥያቄ ነው። ይሄንን ነግረናቸዋል። ይሄንን ለወደፊት ያደርጋሉ ብለን እየጠበቅን ያለ የእኛን ትግል ቤት ድንሆ ትስጥታ የእኛ አይደለም እንደዚህ የሚሉት ይሄ በእኛ ህዝብና የእኛ ሰራዊት ላይ ሌላ አይነት አመፅ ተነስቶ የሰላም እንዲናጋ የማድረግ ካልሆነ በስተቀር ምንም ዋጋ የለውም ብለን እየነበር ናቸው። ይሄ እንግዲህ የፖለቲካ ጥያቄ ነው። ይሄ እንግዲህ የፖለቲካ እችን ጥያቄ ላንሳ አቶ ዳውድ ኢብሳ፣ ይሄ የፖለቲካ ጥያቄ ነው። እናንተ ይሄንን የፖለቲካ ጥያቄ የምታነሱት ትጥቅ ያላቸው ወታደሮችን ይዛችሁ ነው ወይ? አይደለም። የአመራሩ ነው ከመንግስት ጋር ይህንን የሚጨርሰው እንጂ ታጣቂዎች አይደሉም። ከመንግስት ጋር እየተናገሩ የታጠቁ አሉን እያሉ ነው። አዲስ አበባ ውስጥን ጨምሮ ትጥቅ ያለው ሰው የለም። አዲስ አበባ ነው ያለን። የታጠቁ ግን አሉ እያሉ ነው። አሁን መንግስት እያለ ያለው የታጠቁ ይፍቱ እያለ ነው። እርስዎ ደግሞ የታጠቁ አሉ ብለውኛል። በመግቢያችን ላይ ያሉበትንም አካባቢ ጠቅሰዋል። እና እሱን ማለቴ ነው። ምን ነግሬሻለሁ? መጀመሪያ ላይ በልቼልሻለሁ። ትጥቅ መፍታት አለመፍታት ጉዳይ አይደለም። አንዱ አስፈቂ አንዱ ፈቂ አይደለም። ሁሉም የኛ ነው ብለን ነው የተስማማነው። ይህንን በመንግስት እንትን ውስጥ እንዴት ኢንትግሬትድ ሆኖ የመንግስት ሴኩሪቲ ሀይል አካል እንዴት እንደሚሆን ይህ መንግስት ውስጥ ያለውም ቤትድ ሆኖ የህዝብ ስጋትና የእኛ ስጋት ያለውም እነሱም ጉንጎባ አድርጎ እንዴት እንደሚያደርጉ ይሄንን ተስማማ ነው። ምንድን ነው ቀጣይ ሁኔታችሁ? የኢትዮጵያ መንግስት እንግዲህ በዚህ አቋሙ ከጸናና ወታደሮቹ ትጥቃቸውን መፍታት አለባቸው ባለው አቋሙ ከጸና የእናንተ ውሳኔ ምን ይሆናል አቶ ዳውድ? የእኛ ውሳኔ በሰላም መንገድ መሄድ ከእነሱ ጋር ይህንን በሰላም መጨረስ ነው። ከዚህ አልፎ መንግስት ጦርነት የሚከፍት ከሆነ እነሱን ጠይቅ። የእኛ አይደለም። በጣም አመሰግናለሁ አቶ ዳውድ ኢብሳ የኦሮሞ ነጻነት ግንባር ኦነግ አመሰግናለሁ። ሊቀመንበር አመሰግናለሁ። እኔም ሲሆን ታንኪዩ።